ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ ማሸነፋቸው፣ የጋዜጠኛ ኤልያስ መሰረትና የትምህርት ሚኒስቴር የተቃረኑ መረጃዎች፣ የሶማሊያው ፕሬዚዳንት ወቀሳ። በድጋሚና ቀሪ ምርጫ ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ አሸነፉ። ከዘጠኝ ዓመት በኋላ በቤኒሻንጉል ጉሙዝ ክልል አዲስ መንግስት ለመመስረት የሚያስችል ውጤት ይፋ ተደርጓል። በሰኔ ወር አጋማሽ በአራት ክልሎች በተካሄደው ቀሪና ድጋሚ ምርጫ ሁለት ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ አሸነፉ። በባለፈው ጠቅላላ ምርጫ ያልተደረገባቸውን አብዛኞቹን የክልል ምክር ቤትና የፓርላማ መቀመጫዎች ገዢው ብልጽግና ፓርቲ አሸንፏል። በአፋር፣ ሶማሌ፣ ቤኒሻንጉል ጉሙዝ እና ማዕከላዊ ኢትዮጵያ ክልሎች ሰኔ 16 2016 በተካሄደው ቀሪና ድጋሚ ምርጫ 12 የፖለቲካ ፓርቲዎች እና 12 የግል እጩዎች እንደተሳተፉ ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። በዚሁ ምርጫ 9 የፓርላማ እና የ108 የክልል ምክር ቤት መቀመጫዎች ለውድድር ቀርበዋል። 3 የፓርላማ መቀመጫዎች ለምርጫ በቀረቡበት በአፋር እና ማዕከላዊ ኢትዮጵያ ክልሎች ሁሉንም ያሸነፈው ብልጽግና ፓርቲ መሆኑን ምርጫ ቦርድ ትላንት ቅዳሜ ሰኔ 29 2016 ይፋ ያደረገው ውጤት አመልክቷል። በቤኒሻንጉል ጉሙዝ ክልል ውድድር ከተደረገባቸው 6 የፓርላማ መቀመጫዎች 4ቱን ያሸነፈው ገዢው ፓርቲ መሆኑንም ቦርዱ አስታውቋል። በቤኒሻንጉል ጉሙዝ ክልል ሁለት ተቃዋሚ የፖለቲካ ፓርቲዎች በለስ ቀንቷቸዋል። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ አንድ የፓርላማ ወንበር ሲያሸንፍ፣ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉዴን በተመሳሳይ አንድ መቀመጫ ማሸነፍ ችሏል። ሁለቱ ፓርቲዎች በክልል ምክር ቤትም የተወሰኑ መቀመጫዎችን አሸንፈዋል። ዘገባው የኢትዮጵያ ኢንሳይደር ነው። ቀጥለን የምናልፈው የ2016 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና አፈታተንን ወደተመለከቱ መረጃዎች ነው። ጋዜጠኛ ኤልያስ መሰረት በበይነ መረብ ወይም ኦንላይን ለመፈተን ዝግጅት የጨረሱ የ12ኛ ክፍል ተማሪዎች ዛሬ ከሰዓት ደግሞ ፈተናው በተቃረበበት በዚህ ወቅት በአካል ትፈተናላችሁ እየተባሉ ነው ሲል በማህበራዊ ትስስር ገጹ አስፍሯል። የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናን በበይነ መረብ ለመስጠት የተለያዩ የቅድመ ዝግጅት ስራዎችን እያደረግን የቆየን ቢሆንም ነገር ግን በተለያዩ ምክንያቶች ፈተናው በበይነ መረብ እንደማይሰጥ ተረጋግጧል ይላል አንዱ አዲስ አበባ የሚገኝ ትምህርት ቤት ዛሬ የደረሰው ማሳሰቢያ ያለው ጋዜጠኛው ማሳሰቢያውንም ከጽሑፉ ጋር አያይዞታል። በርካቶች ሌሎችም ተመሳሳይ መልእክት እየደረሳቸው እንደሚገኝ መረጃዎች ደርሰውኛል። ይህ ሁሉ ተፈታኞች ላይ የሚያደርሰው የስነ ልቦና ጫና ያውቁት ይሆን ያሉኝ ወላጆች ድርጊቱ በትውልድ ላይ መጫወት ነው ብለው ገልጸውታል። ትምህርት ሚኒስቴር የ12ኛ ክፍል ሀገር አቀፍ ፈተና በኦንላይን እና በወረቀት እንደሚሰጥ ተናግሯል። ይሁንና ዛሬ በአካል ትፈተናላችሁ የተባሉት በበይነ መረብ ትፈተናላችሁ ተብለው እስከ ዛሬ የኦንላይን ሞዴል ፈተናዎችን ሲለማመዱ የቆዩ ተማሪዎች ናቸው ሲልም ጽሑፉን ቋጭቷል። በሌላ በኩል ወደ ትምህርት ሚኒስቴር አጭር መግለጫ ስናልፍ ደግሞ ለ2016 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና ተፈታኝ ተማሪዎች በሙሉ ከሐሰተኛ ወሬዎች ራሳችሁን እንድትጠብቁ ስለ ማስገንዘብ የሚል ርዕስ የተሰጠውና ኤልያስ ያያያዘውን ማሳሰቢያ የኤክስ ምልክት ያደረገበት መግለጫ እንዲህ ይነበባል። የትምህርት ሚኒስቴር በኢትዮጵያ ለመጀመሪያ ጊዜ የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተናን በበይነ መረብ ወይም ኦንላይን እና በወረቀት ለመፈተን ዝግጅቱን አጠናቆ የተማሪዎችን የመፈተኛ ቀን እየተጠባበቀ ይገኛል። ነገር ግን ፈተናውን አስመልክቶ የተሳሳቱ መልእክቶች በየጊዜው ትክክለኛ የትምህርት ሚኒስቴር ባልሆኑ ገጾች እየተለቀቁ ይገኛሉ። ስለሆነም ተማሪዎች፣ ወላጆችና አሳዳጊዎች ፈተናው ከዚህ ቀደም እንደተገለጸው በበይነ መረብ እና በወረቀት እንደ ተማሪዎች የቀደመ ምርጫ መሰረት የሚካሄድ መሆኑን በመገንዘብ አስቀድማችሁ በወረቀት የመረጣችሁ ወደ ተመደባችሁበት ዩኒቨርሲቲ፣ በበይነ መረብ የመረጣችሁም በተመደባችሁበት የፈተና ጣቢያ ተገኝታችሁ ፈተናውን እንደምትወስዱ ለማስገንዘብ ይህንን መልእክት እናስተላልፋለን። ውድ ተማሪዎች፣ በምስሉ ላይ ከተገለጹት አይነት ሐሰተኛ ወሬዎች ራሳችሁን በመከላከል ለፈተናው የምታደርጉትን ዝግጅት እንድትቀጥሉ እያሳሰብን፣ ለማንኛውም መረጃ የትምህርት ሚኒስቴር ትክክለኛ ገጾችን ብቻ እንድትከተሉ እናሳስባለን ብሏል።
የሶማሊያው ፕሬዝዳንት ኢትዮጵያ ዲፕሎማሲያዊ ውጥረቱን በንግግር ለመፍታት ዝግጁ አይደለችም አሉ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ ተናገሩ። የሶማሊያው ፕሬዝዳንት ቅዳሜ ሰኔ 29 2016 ዓ.ም በአገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብለዋል። ፕሬዝዳንቱ ይህን ያሉት ጠቅላይ ሚኒስትር አብይ አህመድ ከጥቂት ቀናት በፊት የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል ብለው ከተናገሩ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ ሐሙስ ሰኔ 27 2016 ዓ.ም ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ እና ማብራሪያ ላይ ስለ ሶማሊያ ጉዳይ ሲናገሩ እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን ብለው ነበር። የሶማሊያው ፕሬዝዳንት በበኩላቸው ሁለቱ ሀገራት የገቡበትን ቀውስ ለመፍታት የኢትዮጵያ መንግስት ጨርሶ ሊያነጋግረን አልሞከረም ብለዋል። ኢትዮጵያ እንደ ጎረቤት ሀገር ወቅታዊ ጉዳዮችን በትብብር ለመፍታት አናግራን አታውቅም ያሉት ፕሬዝዳንቱ በአንጻሩ እየተዘዋወሩ ሽምግልና ይጠይቃሉ ሲሉ ተደምጠዋል። ፕሬዝዳንቱ ሁለቱን ሀገራት ከዚህ ቀደም በናይሮቢ ኬንያ ለማደራደር የተደረገው ጥረት በኢትዮጵያ እምቢተኝነት ሳይሳካ ቀርቷል በማለት ጨምረው ተናግረዋል። ነገር ግን ይህ የኢትዮጵያ ለውይይት ዝግጁ አለመሆንና ቅንነት ማጣት ቱርክ ለማደራደር እያደረገች ባለችው ጥረት ላይ እንቅፋት አይሆንም የሚል እምነት አለን ብለዋል። ፕሬዚዳንት ሐሰን ሼህ መሐመድ ቅዳሜ ዕለት ለሀገራቸው የፓርላማ አባላት ሲናገሩ የኢትዮጵያ መንግስት ትላንት የመልካም ጉርብትናና ዓለም አቀፍ ህግ መርህን ጣሰ፣ ዛሬ ደግሞ ህገ ወጥ በሆነ አቋሙ ጸንቷል ብለዋል። ሶማሊያን ይህን ውዝግብ አልፈጠረችም፣ እንዲሁም ስምምነት እንዳይደርስ እክል አልሆነችም ሲሉ ተናግረዋል። አንድ ነገር ግልጽ ማድረግ የምፈልገው በኢትዮጵያ ህዝብ ላይ የጠላትነት ስሜት የለንም። አሁን ካሉበት ፈተና እንዲወጡ እንዲሁም ስኬት፣ ሰላምና መረጋጋትን ከልብ እንመኝላቸዋለን ብለዋል። የሰኔ 30 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም አሉ።